ቅዳሜ ከሰዓታችን ተመልሷል። በቅዳሜ ከሰዓት ሁልጊዜም እንደምናደርገው በተለያዩ የህይወት ውጣ ውረዶች ውስጥ ያሉ ገጠመኞችን መውጣት መውረድን ማግኘት ማጣትን ማዘን መደሰትን የተለያዩ ማህበራዊ ጉዳዮችን ወደ እናንተ እናደርሳለን። እንግዲህ ከነዛ መካከል አንዱ ከወራት በፊት ፈረንሳይ ሀገር በዙም ያደረግነው ውይይት ነበር። በዛ ውይይት ላይ እንግዲህ አንዲት ኢትዮጵያዊት ልጅ አንድ ችግር ገጥሟት ነበረ። አዎ፣ በደንብ ምናስታውሰው ይመስለኛል። ምክንያቱም ታዳጊዋ የሚያስፈልጋት የነበረው የአጥንት መቅኔ ነበር እና ያንን ቪዲዮ እንመልከትና እንዲያውም ብዙ ሰዎች እሷን ለመርዳት ከየዓለም ሀገራት በጣም ትብብር ሲያደርጉ ነበረ። ያንን ቪዲዮ እስኪ እናስታውሰውና ከዛ ጋር የሚያያዝ ቀጣይ ታሪክ ይዘንላቸው እንመለስ። መልካም፣ ወደ ቪዲዮ እንመለስ። የተወለደችው እዚሁ ኢትዮጵያ ቤንች ማጂ ዞን ሚዛን ተፈሪ አካባቢ ነው። በህፃነቷ ወደ አዲስ አበባ መጣች፣ ወደ ማደጎ ተሰጠች። ልክ 3 ዓመት ሲሆናት ከዚህ ማደጎ አንዲት ፈረንሳይት ወደ አገሯ ወደ ፈረንሳይ ይዛት ሄደች ማለት ነው። አሁን 13 ዓመት ሞልቷታል። አሌክሳንድራ ሆኗል አሁን ስሟ፣ የቀድሞዋ አገኘሁሽ ማለት ነው። የደም ካንሰር በዛ በሽታ ተሰቃይ ነበረ። ለዛ የምትወስደው ህክምና መቅኔዋ ላይ እንግዲህ ችግር አመጣና የግድ የአካባቢዋ ሰዎች ናቸው እሷ ሊረዷት የሚችሉት። Dès qu'elle a atterri à l'hôpital, en fait, elle est restée durant 70 jours. በሽታው እንግዲህ እንዳለባት ከታወቀ ጊዜ ጀምሮ ለ70 ቀናት በሆስፒታል ውስጥ ቆይታ ነበረ። ስቴሪላይዝድ የተደረገ መኝታ ቤት ውስጥ ተደረጋ። የተለያዩ የደም ልገሳ ተደርጎላት ነበር። ምክንያቱም በጣም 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 ብዙ በደም አታስለ ነበር። ከዛ በኋላ የተለያዩ ናሙናዎች እየተወሰዱ ምን እንደሆነ በሽታዋ ለማግኘት ተሞከረ። የተለያዩ አይነት የደም ካንሰሮች አሉ። ከነሱ ደግሞ መሃሉ ዴንድሪቲክ ሴል ፕላስሞሲቶይድ ሊኪሚያ የሚባለው እንደሆነ የያዛት ማወቅ ተችሏል ማለት ነው። ከዛ እሱ ከታወቀ በኋላ በኪሞቴራፒ የተለያየ እርዳታ ሲደረግላት ቆይቷል። እና በዛ ወቅት የነበረው ነገር በጣም ለመግለጽ ከባድ ነበርና ልጅቷ በጣም በጣም ብዙ ስቃይ ውስጥ እንደነበረች ነው። እና በዛ ጊዜ በተፈጠረው ነገር ነው እንግዲህ መቅኔዋ አሁን ከጥቅም ውጭ ሊሆን የደረሰውና ያለ መቅኔ ቃል አዲስ መቅኔ ልታገኝ ካልቻለች በራሷ ምንም የላትም ፋንክሽን አያደርግም በቃ በአሁን ባለችበት ጊዜ ማለት ነውና ያ ጊዜ ወሰደችው የኪሞቴራፒ ትሪትመንት ነው በጣም ከሁሉም አስከፊና ከባድ የነበረው። ግን በጣም ጠንካራ ነች ልጄ፣ በጣም በጥንካሬ የታገለች ነበር ብላ ለመግለጽ ይችላለች። እና በዚህ ምክንያት ነው እንግዲህ ከዛ በኋላ አሁን መቅኔዋን ስላጣች እና ደግሞ ይሄ መቅኔ ዶነር ወይንም ለጋሽ ስለሚያስፈልጋቸው ነው እባካችሁን መቅኔ ለግሱን ብለው ወደ ጥሪው ሊመጡ የቻሉት። በኢትዮጵያ ከኢትዮጵያ ውጭ የሚገኙ ኢትዮጵያውያኖች መቅኔ ለግሰዋት ይቺ ልጅ በአዲስ መቅኔ ህይወቷን መቀጠል እንድትችል የጠየቁት ማለት ነው። Beaucoup plus de chances d'être compatible avec Alexandra. Ah, oh, il est un peu plus de chances d'être compatible avec Alexandra. Il est un peu plus de chances d'être compatible avec Alexandra. Il est un peu plus de chances d'être compatible avec Alexandra. Il est un peu plus de chances d'être compatible avec Alexandra. Il est un peu plus de chances d'être compatible avec Alexandra. Il est un peu plus de chances d'être የበለጠ የሷን እድል ከፍ ያደርጋዋል ማለት ነው። አሁን ባለችበት ሁኔታ አሁን አሌክሳንድራ እዛ የኢንተርናሽናል መዝገብ ውስጥ ተመዝግባ እንደ ተቀባይ ሆና ተመዝግባ ትገኛለች። ስለዚህ ኤኒ ታይም እሷን ማች የሚያደርግ ለጋሽ እዛ ላይ በሚመዘገበት ጊዜ ቀጥታ እሱ ኢንፎርሜሽን እሷ ለምትታከምበት ቦታ ሆስፒታል ይደርሳቸዋል ማለት ነው። ያ ነገር ለምሳሌ እሷ አንድ ምሳሌ ወሰደችው ካናዳ ውስጥ የሚገኝ አንድ ሰው ለምሳሌ ማች ቢያደርግ በ75% ጊዜ ሊያጋጥም ይችላል። ምንድነው ደሙ ነው በአውሮፕላን ተልቆ ያው እዛኛ ያለው ሆስፒታሎቹ ናቸው ኮሙኒኬት የሚያደርጉት። ደሙ ከዘኛ ወሰዳል በአውሮፕላን ተልቆ እሱ አይሰጣታል እና ይታያል። ሰክሰስፉል ከሆነ በዚህ ይቀጥላል ማለት ነው። ካልሆነ ግን ሌላኛው ፕሮሲጀር ይጀምራል። የዛኛው ሰው የሚወሰደው የዛን ጊዜ ድንገት እንደዚህ በጣም ሬር ኬዞች ውስጥ ያ ሰው ወደ ተቀባይ ወዳለበት ሀገር የሚሄድ ነገር ሊደረግ ይችላል። ግን ብዙውን ጊዜ በዛ መልኩ አይደለም ያልቀው ነው ከተሳካ ነው። ካልተሳካና ደግሞ ለጋሽ ካላገኘች ትንሽ ከብዷት ነበር ይሄንንም ለመግለጽ እሷ ከሐኪሙ ጋር በለጠ ብታወሩበት ነው ያለችው። ምክንያቱም ምን ያህል ጊዜ ለልጃችን እንደሚቀራት አናውቅም። ምክንያቱም አሁን መቅኔዋ በራሱ መስራት ስላቆመ መድኃኒት የተሰጣት ነው መቅኔዋ እንዲህ
ቅድም እንደተስረዳው ማምረት ያለበትን ሴሎች እንዲያመርት የሚያደርገው መድኃኒቱ ነው። በራሱ መቅኒው ስራ ያቆማል። ስለዚህ ይሄ ነገር እስከመጪ ድረስ እንደሚችላት ማንንም ያቀም ያው ቀድ መቁጠር ነው ማለት ያሳጭሩ። ተመልሰናል። እንግዲህ እንደተከታተላችሁት ነው ፈረንሳይ ሀገር ከሚኖሩ አሳዳጊና ልጅ ጋር አድርገን የነበረው የዙም ግንኙነት ፕሮግራሙ ይሄን ይመስል ነበር። በተወሰነ መልኩ ነው ለእናንተ ያሳየ ነው ለማስተዋወስ ያህል። እዚህ ደግሞ ዛሬ እናት ተገኝታለች። እሷ እንድትገኝ ምክንያት የሆነችውንም እንግዳ በዚህ በስቱዲዮ ጋብዘናል። በቅድሚያ እንኳን ደህና መጣችሁ ለማለት እንወዳለን። እናት አንቺ ያወጣሽላት ስም ማን ነበር? መሳይ አይደለም? ስለዚህ መሳይ እናት ሙሉ ስምሽን በቅድሚያ አስተዋውቂ። ትዕግስተ መስገን መልካም። እንግዲህ በዚህ የማፋለግ ሂደት ላይ ትልቅ አስተዋጽኦ ያደረገችው ደግሞ ትዕግስት ደሴ ነች። ትዕግስት ደሴ ከሚዛን አማን ነው የመጣችው። እዛ አካባቢ የነበረውን ነገር እንግዲህ ታስተዋውቀናል። ትዕግስት ደሴ ስላደረግሽ ሁሉ በቅድሚያ ልናመሰግንሽ እንወዳለን። ማመሰግናቸዋለሁ። እንግዲህ መሳይን የቀድሞ ስሟ መሳይ እንዴት እናቷ ልታገኛቻልሽ? መጀመሪያ ከአንቺ ልጀምር ብዬ ነው ትዕግስት፣ ምክንያቱም እሷን ለማግኘት በጣም ብዙ አስቸጋሪ ሁኔታዎች እንደነበሩ ሰምተናል። እና እንዴት እናቷን ልታገኝ የቻልሽበትን መንገድ እስኪ በጥቂቱ አስታውሽ። መጀመሪያ እንዳፈላልጋት እንደረዳቸው የጠየቀኝ ሰው ከዚህ ነው፣ ብሩክ አስፋው ይባላል። ህፃኗን በፎቶን የላከልኝ ቀጥታ የላከልኝ እና የምትፈለገው እሷ እኔ የተወለድኩባት መንደር ላይ ነበረ። የት ማለት ነው? ቦታ ከሚዛን አማን በታች ቂጤ ከተማ ላይ ናት። ቂጤ የምትባል መንደር እዛ ውስጥ ነው። እና እዛ ቀጥታ ነው የሄድኩኝ። እዛ ሲሄድ እሷን ማግኘት አልቻልኩ። ህፃኗን ግን አግኝተው ያሳደጓትም ሲያሳድጉ የነበሩትን እናት አገኘው። እሳቸው ሊረዷት አይችሉ ቤተሰብ ስላልነበሩ ቀጥታ የእሷ ወንድሞችንና ቤተሰብ ያሉበትን ወደ 48 ኪሎ ሜትር ምናምን በሞተር ነው መኪና የገባውም ገጠር ነው። እና እዛ ሳንቲም ምናምን ከፍዬ ሰዎች እንዲሄዱ አደረግኩኝ። ሰዎች ሄደው ፍለጋ አደረጉልኝ። ፎቶቻቸውን በቴሌግራም ላኩልኝ፣ የእሷን እናት ወንድሞቿን ላኩልኝ። እሱም በቀጥታ በእርግጥ ፍለጋው እንደዚህ ባጠራ አድርጌ ልንገራችሁ ብዬ እንጂ ከባድ ነበረ። ፎቶ እንደመጣልኝ እኔም ፈልግልኝ ያለውን ሰው ላኩለት። ፎቶ ሄደ። ፎቶ ከሄደ በኋላ ፈላጊ አሳዳጊ እናት በኢቤስ መልእክት አስተላለፈች። ከእኛ ቀድመን ነው አግኝተን የላክንላት። ከዛ በኢቤስ መልእክት ካስተላለፈች በኋላ አየን ምንድን ነው የሚለውን ነገር ተውኩት። በቃ እኛም ተው ነው መፍትሄ አግኝታ ሊሆን ይችላል ኢቤስ ላይ ምናምን የሚለውን ተውን። እሷ ይህን ጉዳይን እንደማፈላልጋት ሰምታለች። ሰምታ መጣች እኔ ጋ፣ ቀጥ ብላ እኔ ጋ መጣች። እኔ ቢሮ ነበርኩኝ፣ ቢሮ መጣች። እኔ ስልኬን ይዘ አወራችኝ። የልጇም ስል ፎቶዎች የተላኩልኛሉ እሱን ሰጠኋት። እሷም እስኪ መነሻ የሚሆንሽ ፎቶ ስጭኝ አልኳት። አሳየችኝ። ፈረንጇ ኢቤስ ላይ አቤት ታቀርባለች። ካቀረበች በኋላ ምንም አይነት ምላሽ አልነበረም። ትተነዋል፣ ግን የምትሄጅበት ሌላ መንገድ ካለ ሞክሪ ብያተውኩኝ እኔ። ከዛ እሷ ግን እንዲህ ካለችኝ በኋላ አላመንኳትም። እና መጀመሪያ ስፈልግ የነበረበት ቦታ ተመልሼ ወረድኩ፣ እናት ለመሆኗ ለማረጋገጥ። ቂጤ ማለት ነው? ቂጤ ሄጄ እናት ለመሆኗ ሳረጋግጥ ትክክል ናት፣ እናት ናት። እኔም በቃ እሷ መጣች፣ ይህንን ነገር አቅጣጫ ሰጠኋት። እንድፈልግላት የረዳኝን ሰው እንድታገኘው እዚህ አዲስ አበባ ላኩኝ። እሱን አገኘችው። በጣም ፈተና ይሁንባት አላቅም። ከዛ በኋላ ተወች፣ እኔም ተውኩኝ። አሁን እናንተ ይህን ጉዳይ እንድናነሳው ማለትም እንዴት ነው የሚለውን ነገር ሲደወልልን ወደዚህ የመጣ ነው እና ህፃኗ እኔ ህፃኗ እንድትድን ይሄንበት ርቀት ከባድ ነበረ። አሁን እዚህ ላይ እሷን በማግኘት ተደስቻለሁ። እኔ ከምንም በላይ በእውነት ነው የምነግራችሁ። ትዕግስት፣ እስኪ ወደኋላ ልመልስሽ። አሁን 14 ዓመት ሆነ አይደለ? ወደ የዛሬ 14 ዓመት መሳይን አንቺ በወጣሽላት ከወለድሻት በኋላ ምን ያህል ጊዜ አብራሽ ቆየች? ለምን ተለያያችሁ? 2 ዓመት አብሬያት ነበርኩኝ። እሺ፣ ለምን ተለያያችሁ? እስኪ እሱን አስታውሽ። ያንን ጊዜ አብራችሁ የነበራችሁትን ጊዜ አስታውሽ። በቃ አብሬያት ያ ከእሷ እንድለይ ያደረገኝ ልጅ በጣም ይጎዳኝ ነበረ። በቃ አባቷ ነው? አባቷ አይደለም፣
መሳይ ለምን አልሻት መጀመረ? መሳይ አልኳት የመሳባት ሌላ ሰው ነው መከላካያ ነው ዲማም ይባል አገር ነው ሷን ያገኘዋት። እሺ ወለድሻት? እሺ። እና ይሄ ልጅ ከሱ ከዛ ሳሬድ በፊት ይፈልገኝ ነበር እና እሱን አልፈልግም ብዬ ነው ይርኩት። እንዴት እኔና ግብተሽ ከኔ ሳትቶ ልጅ ሄደሽ ከማንም መንገደኛ ታመጫለሽ ምናምን ብሎ ሰፈራችን አንድ ነው። ከዛን አከባቢው ላይ በቃ ላስቀምጥም አለኝ። ምስኖሪበት እየመጣ ነው የሚያስቸግርሽ? እሺ። እና እየመጣ በቃ ቤት ውስጥ በተከራዩበት ቤት ገብቶ ወያዩት አይድ የሚናገረው ሰው የለውም። ቤተሰቦቼም ደግሞ ይፈሩታል። በቃ አከባቢው በሙሉ ይፈሩታል ልጁን ማለት ነው። ለዚህ በእኔ አጠገብ የሚቆም ሰው የለም። ለዚህ አማራጭ አጣሁትና በቃ ለጎረቤት መጥቻት ምንም ችግር የለውም አንቺ ብቻ በህይወት ካለሽ እሱ እንትን ካላለ ተጽዕኖ ካላሳደረብን ምንም የምትሆነው ነገር የለም። ኤሌክትሪክ ልጦ እዚህ ጋር ሲጄሽ ነው እየታመመች ነበረ ሙታለች ይላሉ ይላል። ልጅቷ ላይ ቢላ አንስቶ ይደቅንባታል ምናምን። አንቺ እዚህ ሰፈር ካለሽ ወይ እሷን ወይ አንቺ እንገላሉ፣ ግን ጥለሻት ከጠፋሽ ልጅቷ በህይወት ትኖራለች ይለኛል። በቃ በዛ ምክንያት እሷን ላለማጣት ስል ጥያት የወጣሁት። የት ጥለሻት ሄድሽ? እዛው ቤት ውስጥ ማለት ነው። ቤት ውስጥ ጥለሻት አንቺ ወጣሽ? ከዛን መጥቼ ወስዳታለሁ ምናምን ብዬ ለሰፈር ሰው አደራ ሰጥቼ ወጣሁት። ከዛ ተመልሼ ስሄድ ልጅቷን አውጥቶ እሱ መንገድ ላይ ጥሏታል መሰለኝ። ይዣት ብሄድ መንገድ ላይ አንድ ነገር ከሆንኩት ዝሮ ዝሮ መንገድ ላይ ትቀራለች በማላቅበት ቦታ ብዬ ነው። ከዛን ራሴን ችዬ እንትን ካልኩ ተመልሼ መጥቼ ወስዳታለሁ ብዬ ነው አወጣጥ። ስመጣ ደግሞ ተሰታለች ለማደጉ። ስለዚህ ከዛ በኋላ የተሻታታቂ በቃ በምን አይነት መንገድ አገኛታለሁ? ቤት ውስጥ ቁጭ እንዳረግሻት ነው በቃ አንቺ የወጣሽው? ተመልሰሽ እንደምታገኛት እያሰብሽ ነው የወጣሽው? አዎ፣ ተመልሼ እንደማገኛትማ በሙሉ ተስፋ ነው እያሰብኩት ነው የወጣት። እሷ ትጫወታለች። በዛን ሰዓት አሞኝ ተኝቼ ነበርኩት። ከመኝታ ነው ተነስቼ ሰው ገና እየመጣ ከሆስፒታል ወጥቼ 15 ቀንም አልተኛሁትም። ቤቱ ሰው እየመጣ እየጠየቀኝ ነው። ልክ ሰው መጥቶ ሲወጣ ምን አሉሽ፣ ምን ሊያደርጉልሽ ነው የመጡ ብሎ ቢላ መጥቶ አንገቴ ላይ ያደርጉብኛል። ከዛ እሷን ደግሞ ሽቦ ልጦ ሶኬት ልጦ እጇን ጎትቶ ወደ ማብራቱ ያስጠጋል። በቃ በዛ የተነሳ ነው የተነስ። በምን ያህል ጊዜ ተመልሽ? ከዛ ከወጣሽ በኋላ በሁለት ዓመት ውስጥ ነው ተመልሽ የሄድኩት። ግን አንቺ ጥለሻ ስትሄጂ አሁን ባዶ ቤት ነበር ወይስ ጎረቤት? ባዶ ቤት አይደለም፣ ሁሉም ነገር አለ። ጎረቤት ነበረ? ጎረቤት ቤት አሉኝ። ያው የስጋ ዘመድም ባይሆኑ ያጎቴ እንጀራ ልጆች ነበሩ። ለእነሱ ነው ጥለሽ ወጣሽ? ሳር ነቅዬ እጃቸው ላይ ሰጥቼ ልብሷን ራሱ እንዳይከለክል አውጥቼ ጎረቤት ቤት ሙሉ ሻንጣ ልብስ ነው ነገሮቹ ከበረዱ በኋላ ልብሷን እንድታቀብሏት ምናምን ብዬ ሰጥቼ ነው የወጣሁት። በአባቷ ወገንም ትንሽ ነገር እንድትነግሪኝ ይፈልጋል። እሱስ ምን ስሜት ነበረው? ፈለጋት ወይ? ከእሱ ወገን እስከ ቤተሰቦቹ ከእንደዚህ የሰማሽው ነገር አለ ስለ ልጅቷ? እሱ አላውቅም። እሱ ያው የሄደው መቋደሾ ስለሆነ ብዙ ጓደኞቹ አሁን ከመጣ በኋላ መሞታቸውን ነው የምሰማው እና በውጊያ ሰዓት ነው እሱ ወልጃት መጫት እያለሁት ነው ተነሱ ተብሎ የሄዱት እና አልተመለሱም። እና ደግሞ ከቤተሰቦቹ ጋር አልተዋወቅንም በዛን ሰዓት ማለት ነው። ቤተሰቦቹን አላውቅም። እስክትወለድ ብቻ ነው ከእሱ ጋር አብራችሁ? ከእሱ ጋር አብረን የነበር ነው እና ነበርን። በቃ አጋጣሚ ተነሱ ተባለ። ያው ግዴታ ነው እዛ ያለውን ነገር አመቻችተን በሰላም ከተጠናቀቀ አገሩ ሰላም ከሆነ ስንመለስ መፍትሄ ፈጥራለሁ ብሎ ሄደ። እንደሄዱ እንግዲህ ያው ብዙዎቹ ሞቷሉ፣ ቆስሎ የሚወጡታሉ። በአካሉ ነው አሁን ያገኘዋቸዋለሁ፣ ግን ከሱ ቤተሰብ የሚያገኘውት ነገር የለም እና ደግሞ ቤተሰቦቹንም አላውቅም። የዛ አካባቢ ሰው ነው? አይደለም፣ እዛ አካባቢ ሰው አይደለም። ወደ ትዕግስት ደሴ ደግሞ ስንመለስ እና እንግዲህ ትዕግስትን ያገኘሽን ወይም ደግሞ የመሳይን እናት በማፈላለጉ ሂደት ትልቅ አስተዋጽኦ አለች፣ ቅድም አንስተነዋል። ስሜቶቹ ግን እሷን ለፕሮግራሙንም ስላየሽው ስሜቶቹ ምን ይመስሉ ነበር? እሷን በማፋለግ ሂደት ውስጥ የነበሩ ነገሮችን ደግሞ ሲናያቸው ስሜቱ ትንሽ ይከብዳል። ማለት እኔ በእርግጥ ትዕግስትን አውቂያት አይደለም፣ ፍለጋውን ሲጀምር የልጆች እናት ነኝ እኔ አሉኝ ህጻናቶች። እና ወዲያውኑ እንደዛ ብሎ ሲደውልልኝ ብሩክ፣ እውነት እኔ እንጃ እኔ አይደለሁም እኔ አጠገብ የነበሩትም ራሳቸውን እንትን አላሉ። ቀጥ ብዬ ሲሄድ ለአሳዳጊዋ መተላቸው ሴትዮ ከገበያ ስመጣ አገኘዋት ነው የሚሉኝ። ከገበያ ስመጣ
ጫካ ውስጥ አግኝቻት ነው። እሳቸው እንደም ሌላ ኬዝ መስሏቸው ከኔ ጋር ትንሽ ግጭት ፈጠሩ። አይደለም ታማ ነውማ በቃ እርዱኝ ያለችበትን አከባቢ እርዱኝና እናድናትች ነጻ አንተስ ከወሰዷት በኋላ እንዴት ወደ ማደጎ ሰጡ አልኳቸው። ወደ ማደጎ የሰጠሁበት ምክንያት እሷን አሳድጋለሁ ብዬ አገኘውሽ አልኳት። ልጄ ለስራ ሄዳ ወልዳብኝ መጣች። የሷ ልጅ ሲጨመር አቅም ስለሌለኝ ማሳደግ አቃተኝ። ሲያቅተኝ እቺን የራሴን ወስጄ እቺን ለማደጎ ሰጠዋት። ከዛ ልጅቱ እንድትደን ብቻ ትግስትን ማግኘት ባያቀተኝም ወንድሞቿ ማዳን ከቻሉ ብዬ ነው ሞተረኛ ልኬ ነው እነሱ እንዲገኙ ሳደርግ። ከዛ በኋላ ፈረንጇም ዝም ብላ ነው ወደናንተ ድምጽ ስታሰማ በቃ ምንድን በቃ የትኛውን ብቻ ይሁን ልጅቱ ትዳን። በእውነት ነው ማለት በቃ ልጅቱ ብቻ ትዳን ህፃኗ ትዳንላት እሷ ልጇ ከዳነችላት አንድ ቀን ከልጇ ጋር መገናኘተው አይቀርም። ልጅ ያለው ሰው ስለ ልጅ ስለማይጨክን ሁን በቃ እናንተ ጋር ቤት ካለች በኋላ እሷ ከሰማች በኋላ ነው ወደኔ የመጣችው። አገኘሽ እንግዲህ ያው ከተወለደችበትና ከቆየችበት በልጅነቷ ካለው አካባቢ አይደለም አሁን ምታሳድጋት አይወሰደቻት ከአዲስ አበባ ነው አይደል? አዎ። ወደ አዲስ አበባስ እንዴት ነው የመጣችሁ? እዛ የጻናት ማሳደጊያ ያቋቋሙ ሰዎች አሉ። እሺ። ወደዛ መሰኔ ሲቲቪቱ ሙስቶ እየሰጧቸው። ስለዚህ ባንቺ አረዳድ እንደሚገባኝ EBSTV ላይ ከመባሉ በፊት መረጃው ደርሷት ነበር ነው እንትና አሳደጊ? አዎ። በእውነት በትክክል ደርሷታል። እሷ አንድ ባላገኝም የወንድሞቿ እኔ ጋር ፎቶዋቸው ተልቆላታል። እኔ ለብሩክ ላኩለት ብሩክ ቀጥታ እኔ ላከላት። ስለዚህ ምናልባት እርግጠኛ ስላልሆነ ይሆን በሚዲያ እንደገና ያፈለገቻት ግምትሽ? እሷ ጋር ያለውን ነገር ባላቀም እኔ ጋር ያለው ስታያቸው እነታውም ላይኖራት ይችላል የሚል ነገር ተጠራጥሬያለሁ። እናት የለችም የእናት ወንድሞችና የእናት እናት ናት። የተላከላት አንጂ ትግስት አይደለም የትግስት ይለው አባቱም ተፈልጓልኩ አባቱም ጠፍቶ ነው። ስለዚህ በቃ ፈረንጇ እምነት ብታጣ ነው የሚል ነገር ውስጥ እናትም ስላልተገኘች ምናልባት መቅኔ ያስፈልጋታልና ያንን ደግሞ ከማንም በላይ የምትቀርባት በስጋ እናቷ ተገኝታለች የትልቅ ነገር ነውና አሁን ላይ ምን ታያለሽ ትግስት? ምንድነው የሚሰማሽ? ምንስ ማድረግ ነው የምትፈልጊው? ምንድነው መልእክት ማስተላለፍ ካለብሽ ላሳዳጊዋም ለልጅሽም ማለት የምትፈልጊው ምንድነው? እኔ ምን ላለው በቃ በህይወት ካለች የምትድንበትን መንገድ ከኔ የሚፈልግ ነገር ካለ አድርጋለሁ። ከምንም በላይ ደግሞ እግዚአብሔር ይስጣት ላሳደገቻት ማለት ገሎ ቢጥላትም አላገኛትም ነበር። እዛ ቦታ ብኖርም ደግሞ ተርፌ እንደማታገኘኝ እንደማላገኛት እርግጠኛ ነኝ። ይገለኛል ወይ እሷን እኔ ከሁለታችን አንዳችን ለዚህ የኔ ሐሳብ እሷን ለመራቅ ሳይሆን ራሴን አግልዬ እሷን አትርፋለሁ ብዬ ጭራሹንም እሷን አጣሁት። ለዚህ የሚገባኝን ላሳደገቻት ከእግዚአብሔር ታገኝን ይምንም ባልከፍልላት እና የሚደረገውን ነገር የሚሰጣትን ይሰጣታለሁ። የሚሰጣትን ምን እንደሆነ ቀይ ብቻ ነው። ከዚህ በላይ ምንም አድርጎ ነገር የለም። ምናልባት በመሃል የት እንዳለች እንደዚህ ምናምን የሰማሽው ነገር ነበር? 14 አመት ምክንያት ጋፕ ሰፊ ነው አይደል? አዎ። ምንም አልሰማሁትም ማለት በምን የት ጠይቄ ያለው እኮ የሄደችበትን አገር እንኳን ፍንጭ ስጡኝና ላፍ አቅምሽ አይፈቅድም ፈልገሽ ለማታገኙ አትድከሚ ነው የሚሉኝ። በቃ ትግስት ከሷ በኋላ እንግዲህ 14 አመት በጣም ብዙ ነው። ትዳራለሽ ማለት ልጆች አሉሽ? አሉልኩት። አንድ ቀን አገኛታለሁ ብለሽ ተስፋ አድርገሽ ነው እስካሁን የኖርሽ? በጣም አው ጠብቃታለሁ። በጣም አንድ ቀን ከሐሳቤ ጠፍታ አታውቅም። እንዲሙኝ ራሱ ቢያንስ አሁን ሊያዩ ይችላል በሚዲያ ጓደኞቼ ልጅ አለችኝ እናት ቤተሰቦቼ ናቸው የሚያሳድጉ ብዬ በደህና አይምሮ ነው ተመክቼ የማወራ። ከዛ ለምን ጥለሻት ወጣሽ ሲሉኝ በቃ እናቴ ለእናቴ ጥያት በሆነ ምክንያት ጥፋት አጥፍቼ ብዬ ብዙ ውሸት ነው ለጓደኞቼ የምዋሸው እንጂ አንድ ቀን ልጄን አጣታለሁ ብዬ አልም ያላቅም። እስከ ዛሬም በተስፋ ጠብዬ ጠበቅኳት ነው። ከእሷ ውጭም ፍሬ እንዲኖረኝም አስቤም አላቅም። ፈጣሪን ጠይቄም አላቅም። በቃ
ትግስት እንግዲህ ጥሩ ነገር ነው መገኘትሽ። ልጅሽም ያው መታቀው በቃለ መጠይቋም ላይ እንደነገረች ያው ተጠላ እንደተገኘች ነው መታቀውና አንቺ እንደናት ልጅ ማወቅ ያለባት ነገር ልጅ ብታቀው ብለሽ የምትመኙ ነገር ንገሪያት እስቲ። እኔ ምነግራት ይሄን መልእክት እንድትሰማ እኔ አልጣልኩሽም ባንቺ ብዙ ነገር አይቻለሁ። ሁለት አመትን ሳሳድግሽ ብጥልሽ ኑሮ ወይስ በርግዝና ሰዓት ነበር ማጠፋሽ? ሁለተኛ እንደወለድኩሽ ነበር ጥየሽ ምጣፋው። ሁለት አመት ሙሉ በእግርሽ እስክትጂ ድረስ አሳድጌሻለሁ በስነ ስርዓት እንደናት እንዳባትም ሁኚ። ግን ይሄ ነው ብዬ ምነግርሽ በአካል ስንገናኝ ማወቅ የምትፈልጊ ከሆነ ያኔ ስሰቃይ በብራናቸው ያዩና ከጎኔ ቆሙ ሰዎች ፊት ላይ ቆሜ እውነቱን ነግርሻለሁ እና እውነቱን ደግሞ እነሱ ይመሰክሩልኛል። እኔ ለአንቺን ለማሳደግ አንሽ አይደለም ግን ስላልቻልኩት ካለውኝ አንቺን አጣለሁ። በዛ ቦታም ደግሞ ወይ አንቺ ትሞቻለሽ ወይ እኔ እሞታለሁ። ከሁለት አንዳችን ከምንሞት አምልጬ አገኝሻለሁ ብዬ ነው። ግን አልሆነልኝም። አሁንም አልሞትሽም በህይወት አለሽ። እግዚአብሔር ደግሞ ከምንም በላይ ጠብቆ ላኖረሽ አምላክ ምስጋናዬን አቀርባለሁ። ያው እንግዲህ ወላጅና ተዋ ትግስት እንዲሁም ስታፈላልጊ የነበርሽውም ትግስት እዚህ ስቱዲዮ ድረስ መጣችሁ ከኛ ጋር ስላደረጋችሁት ቆይታ በጣም አርገን ነው የምናመሰግነው። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አሁንም አብራችሁን ቆዩ።